የህዝብ ተወካዮች ምክር ቤት ዓመታዊ የምርምር ጉባኤ በምክር ቤቱ የአሰራር ስርዓት ላይ አስፈላጊውን ለውጥ ለማድረግ የሚያግዙ ሀሳቦች የተገኘበት መሆኑ ተገለጸ። ምክር ቤቱ የምርምር ጉባኤውን ለሁለት ቀናት ሲያደርግ ቆይቶ አጠናቋል። በምክክር መድረኩም የተለያዩ ጥናታዊ ጽሁፎች ቀርበዋል። ሪፖርተራችን አቤል ሙልጌታ ተጨማሪ አለው። በምርምር ጉባኤው ላይ ከቀረቡት ጥናታዊ ጽሁፎች መካከል ዲሞክራሲያዊ ስርዓትን ለማጠናከር የፓርላማ ሚና፣ በፓርላማ ውስጥ ጾታን መሰረት ያደረገ ተዋጽኦን የተመለከተ እንዲሁም የምዕት ዓመቱን የልማት እቅድ በማስፈጸም ረገድ የህዝብ ተወካዮች ምክር ቤት ሚናን የሚፈትሹ ጥናታዊ ጽሁፎችም ቀርበዋል። ከዚህም በተጨማሪ የ2030 አጀንዳን ከግብ ለማድረስ የፓርላማ ሚናን የተመለከተ ጥናታዊ ጽሁፍም ቀርቦ ውይይት ተደርጎበታል። በመድረኩ የተገኙት የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፉም ምክር ቤቱ የሚጠቅሙ በርካታ ግብዓቶች የተገኙበት የምርምር ጉባኤ እንደነበረም ገልጸዋል። አጠቃላይ የምክር ቤቱን የአሰራር ስርዓት እና የአደረጃጀት ስርዓት ለማሻሻል እንደ ትልቅ ግብዓት የሚያገለግሉ ስለሆነ አሰራሩንም አደረጃጀቱንም በሰው ኃይሉም ረገድ ማየት የሚገቡ ጉዳዮችን ያመላከቱ ብዙ ጉዳዮች ስለተነሱ እነዚህን ታሳቢ ያደረገ ስራ እንደምንሰራና በእቅዳችን ውስጥም አካተን የምናይ መሆኑን ወደ ተጨባጭ ተግባር ለመለወጥ እንደምንሰራ አንዱ ይሄን ለማስቀመጥ ነው። ሁለተኛ ስራዎቻችን ለማዘመን ወቅቱ አሁን ከደረሰው ደረጃ ጋር ተወዳዳሪ የሆነ ፓርላማ፣ ተወዳዳሪ የሆነ አገር ለመገንባት እና ዘመናዊ አሰራርም እንዲኖር ለማድረግ የሚያስችሉ ጉዳዮች እንደምንሰራ ለማንሳት ነው። የጥናትና የምርምር ጉባኤው የምክር ቤት አባላት ለሚያከናውኑት ውሳኔ ተጨማሪ አቅምን የሚሆን እንደሆነም ተገልጿል። ስለዚህ አዳዲስ የሆኑ ሀሳቦችን፣ ወጣ ያሉ ሀሳቦችን በጥናትና ምርምር አስደግፈን ብናቀርብ የተሻለ ስለሚሆን በእንደዚህ አይነት መድረኮች ላይ የሚቀርቡ ነገሮች በሳል ውይይት እንድናደርግ በምክር ቤቶቻችን በሳል የሆኑ ምክክር አድርገን ደግሞ ውሳኔዎችን ትክክለኛው ምላሽ የሚሰጥ ውሳኔ ለመወሰን የሚያስችሉ ስለሆነ ለህግ አወጣጣችንም ለክትትልና ቁጥጥር ስራችንም እጅግ ትልቅ አስተዋጽኦ የሚያበረክቱ ስለሆነ በዚህ መልኩ የህዝብ ተወካዮች ምክር ቤት አባላትም በቀጣይነት በቂ መረጃ ኖሯቸው ውይይቶችን እንዲያደርጉ የሚያስችል ሁኔታ ለመፍጠር ጥረት እናደርጋለን። የህዝብን ጥቅም ለማረጋገጥ በሚደረግ የቁጥጥር ስራን ለማጠናከርም የምክክር መድረኩ ሀሳቦች ጠቃሚ እንደሆኑም አፈ ጉባኤው በመድረኩ ላይ ተናግረዋል። ለህዝብ ቃል የተገባው በእቅድ የተቀመጠው ጉዳይ ምንድን ነው? የተፈጸመ ምንድን ነው? ያልተፈጸመ ምንድን ነው? ለምን አልተፈጸመም? በዛ መሰረት በየደረጃው ተጠያቂነት እንዲረጋገጥ ማድረግ ያስፈልጋል። ማሳካት ያልቻለ ሰው ማሳካት ባለመቻሉ ምክንያት በእኛ ሀገር በማጥፋት ብቻ አይደለም ሰው መጠየቅ ያለበት፣ ባለመስራቱን መጠየቅ አለበት ወይ ኃላፊነቱን መልቀቅ ይኖርበታል። ያ ባህል እየጎለበትና እያደገ መምጣት አለበት። ለህዝብ እና ለሀገር የምናስብ ከሆነ በዛ መልኩ መሆን ይኖርበታል። ከዚህ ተነስተን ተጠያቂነትን በቀጣይነት እያረጋገጥን ለመሄድ የሚያስችል መሰረት እየጣልን እንደሆነ በዚህ አግባብ መውሰዱ ጠቃሚ ነው ብዬ በምክር ቤቱ የምርምር ዓመታዊ ጉባኤ ማጠቃለያ ላይም ከተለያዩ ዩኒቨርሲቲዎችና የጥናትና ምርምር ተቋማት ጋር በጋራ ለመስራት የሚያስችል የመግባቢያ ስምምነትንም ተፈራርሟል።